for macroeconomic policy instruments ስለ macroeconomics ነው የምናየው definition and types of macroeconomic policies አሁን የማክሮኢኮኖሚክ ፖሊሲዎች ወይንም በማክሮኢኮኖሚክስ የሚከተላቸው ህጎች ነው የምናየው we know that macroeconomic analysis deals with the behavior of the economy as a whole with respect to output, income, employment, general price level and other aggregate economic variables. እንግዲህ ኢኮኖሚክስን ወይንም ስለ ኢኮኖሚ ስናጠና ሁለት አይነት እንዳለ አይተናል ማይክሮ እና ማክሮ ማይክሮ ስሞል ሲሆን ማክሮ ደግሞ ላርጅ ነው ማክሮ ይሄኛው ላርጅ ነው ስለዚህ ኢኮኖሚውን as a whole ነው ሰፋ ባለ ደረጃ as a whole ነው የኢኮኖሚን behavior የሚያጠናው ወይንም ዲል የሚያደርገው ስለ ኢኮኖሚ ምን ላይ ነው ትኩረት የሚያደርገው አውትፑት ምን ያህል አውትፑት አለ ውጤት አለ ኢንካም ከገቢ አንፃር ኤምፕሎይመንት ከመቀጠር አንፃር እንዲሁም ጀነራል ፕራይስ ሌቨል ከእቃዎች ዋጋ አንፃር እና ሌሎችም ቫሪያብሎችን ያጠናል ወይንም ትኩረት ያደርጋል ሶ ማክሮ ሲባል ላርጅ ነው as a whole ነው ኢኮኖሚ ማይክሮ ሲባል የሆነ ኢንዲቪጁዋል ወይንም የሆነ ሃውስሆልድ የሆነ ቤተሰብ ስፔሲፊክ እንደሆነ ለማየት ሞክረናል ዩኒት 1 ላይ with a view to bringing about desirable changes in such variables nations developed as well as developing need to adopt various macroeconomic policies so እዚህ ጋር ተፈላጊው ውጤት እንዲመጣ ተፈላጊ ቫሪያብል እነዚህ ቫሪያብሎች ተፈላጊ የሆነ ነገር እንዲያስገኙ ለምሳሌ የሚመረተው ምርት ተፈላጊ መጠን እንዲኖረው ወይንም ገቢው ተፈላጊ በሆነ ደረጃ እንዲሆን መቀጠሩ ተፈላጊ በሆነ ደረጃ እንዲሆን ሀገራት ምን ማድረግ አለባቸው ሀገራት የሚጠቀሙትን ማክሮ ኢኮኖሚክ ፖሊሲ ማወቅ አለባቸው ሶ ያንን ነገር ወይንም የዛን ሀገር ኢኮኖሚ እንደየ ኢኮኖሚው የተለያየ ፖሊሲ ይኖራልና የትክክለኛውን ፖሊሲ መከተል አለባቸው የተለያዩ ፖሊሲዎችን አዶፕት ያደርጋሉ ይጠቀማሉ these policies and the instruments used for their implementation vary from one economy to another and also according to the prevailing economic condition within a specific economy so እዚህ ጋር የምንጠቀመው ፖሊሲ ከአንድ ኢኮኖሚ ወደ ሌላ ኢኮኖሚ ከአንድ ሀገር ወደ ሌላ ሀገር ተመሳሳይ አይደለም የሚሆነው ቫሪ ሊያደርግ ይችላል እና ያንን ፖሊሲ መሬት መናወርድበት ኢንስትሩመንትም የተለያየ ሊሆን ይችላል ኢምፕሊመንት የሚደረግበት መንገድም ለምን ተመሳሳይ ኢኮኖሚ ስላልሆነ የሁሉ the economy does not always work smoothly ኢኮኖሚው የአንድ ሀገር ወይንም የአንድ ገበያ ኢኮኖሚ ሁሌ በትክክለኛ መንገድ በተፈለገው መንገድ ይሄዳል ማለት አይደለም ለምን this is because fluctuations often occur in the level of economic activity ምን ስለሚኖሩ fluctuation መለዋወጦች ስለሚኖሩ በኢኮኖሚያዊ እንቅስቃሴው ላይ መለዋወጦች ይኖራሉ በተመሳሳይ መንገድ አይቀጥልም ኢኮኖሚ at times the economy finds itself in the grip of recession when levels of national income output and employment are far below their full potential levels ለምሳሌ ኢኮኖሚው ሪሴሽን ላይ ሲሆን ወይንም ሲወድቅ ከስራት ላይ ሲሆን በሚወድቅበት ጊዜ ገቢ ምን ይሆናል ይወርዳል ከተፈለገው በታች ይሆናል ናሽናል ኢንካም ሀገራዊ ገቢ አውትፑትም በዛው ልክ ሌቨሉ ይቀንሳል ኤምፕሎይመንት መቀጠርም ይቀንሳል during recession there is a lot of idle or unutilized productive capacity recession ውስጥ ሲሆን ኢኮኖሚ ውድቀት ውስጥ ሲሆን ብዙ ፕሮዳክቲቭ የሆነ ነገር ግን የማይጠቀማቸው ነገሮች አሉ ማለት ነው ጥቅም ላይ አይውሉም ግን ደግሞ ማምረት የሚችሉ ጥቅም ላይ የማይውሉ ነገሮች አሉ ኢኮኖሚ ውድቀት ውስጥ ሲገባ ለምሳሌ that is available machines ሊሆን ይችላል ማሽኖች አይሰሩም መስራት የሚችሉ ማሽኖች አይሰሩም and factories are not working to their full capacity ስለዚህ የተለያዩ ፋክተሪዎች ፋብሪካዎች በሙሉ አቅማቸው አይሰሩም ኢኮኖሚው
ሪሴሽን ላይ ሲሆን ውድቀት ላይ ሲሆን as a result ካምፓኒዎች ወይንም ፋክተሪዎች ደግሞ በሙሉ ኃይላቸው ማይሰሩ ከሆነ ምን አለ ማለት ነው unemployment of labor increases along with the existence of excess capital stock አለመቀጠር ይኖራል ማለት ነው ኢኮኖሚ ወድቋል መቅጠር አይቻልም ያለ መቀጠር የሰው ኃይል ያልተቀጠረ የሰው ኃይል እየበዛ ሄዳል ምንም እንኳን ገበያው ላይ ብዙ ሸቀጥ ቢኖር excess capital stock ቢኖርም on the other hand በሌላ በኩል ደግሞ at times the economy is overheated which means inflation that means rising prices occur in the economy ኢኮኖሚው ደግሞ በጣም ሲጋጋል ኦቨርሂት በሚሆንበት ጊዜ ኢንፍሌሽን ወይንም የዋጋ ግሽበት ያጋጥማል ያ ማለት የእቃዎች ዋጋ ከፍ ይላል rising prices ስለዚህ thus in a free market economy there is a lot of economic instability ስለዚህ በተለይ በነፃ ገበያ በሆነ ኢኮኖሚ ላይ የተለያዩ አለመረጋጋቶች ኢንስቴቢሊቲዎች ይኖራሉ አንድ ጊዜ ሪሴሽን ሊኖር ይችላል አንድ ጊዜ ኢንፍሌሽን ሊኖር ይችላል The classical economists believed that an automatic mechanism works to restore stability in the economy ክላሲካል ኢኮኖሚስቶች ምን ብለው ነው የሚያምኑት የሆነ አውቶማቲክ የሆነ ሜካኒዝም ይኖራል ይሄንን ኢኮኖሚ ወደ መጀመሪያው ወደ መረጋጋቱ ለመመለስ ኢኮኖሚውን እንዲረጋጋ ለማድረግ አውቶማቲክ የሆነ ሜካኒዝም አለ ወይንም ይኖራል ብለው ነው የሚያስቡት Recession would cure itself and inflation will be automatically controlled Recession ወይንም የኢኮኖሚ ውድቀቱ ራሱን ሊያክም ይችላል እንዲሁም ኢንፍሌሽን የዋጋ ግሽበቱ ደግሞ መቆጣጠር ይቻላል ወዲያው አውቶማቲካሊ ቶሎ ማድረግ ይቻላል ነው ብለው የሚያስቡት ክላሲካል ኢኮኖሚስቶች However, the empirical evidence during the 1930s when severe depression took place in the Western capitalist economies showed that no such automatic mechanism works to bring about stability in the economy. ነገር ግን አሃዛዊ መረጃዎቹ እንደሚያሳዩት ከሆነ በተለይ በ1930 የሆነ ውድቀት የኢኮኖሚ ውድቀት ታላቁ ውድቀት አለ በምዕራባውያን ላይ የሆነና ምንም አይነት አውቶማቲክ የሆነ መንገድ የለም አውቶማቲክ የሆነ ሜካኒዝም ያንን ኢኮኖሚ መልሶ እንዲረጋጋ የሚያደርግ ምንም አይነት አውቶማቲክ የሆነ ሜካኒዝም የለም ነው የሚለውና that is why Keynes argued for government intervention to cure depression and inflation by adopting appropriate tools of macroeconomic policy as you learned in unit 1 ለዛም ነው ኬንስ ይሄንን ኢኮኖሚ ለማረጋጋት የግድ የመንግስት ተሳትፎ የመንግስት ጣልቃ ገብነት government intervention ያስፈልጋል ብሎ የመጣው ይሄንን የኢኮኖሚ ውድቀት ለማከም የዋጋ ግሽበቱንም ለማረጋጋት ለማስተካከል ዩኒት 1 ላይ አይተናል Keynesians የሚለውን ክላሲካል የሚለውን Every nation wants to raise the level of living of its people ሁሉም አገር ዜጋ ወይንም ሁሉም አገር የሚፈልገው የዜጎቹ ህይወት የኑሮ ደረጃ ከፍ እንዲል ነው This can be attained by bringing about economic growth which in turn depends on raising the rates of savings and investment and accumulating capital ይሄ ደግሞ የሚሆነው የሰዎች የኑሮ ደረጃ የሚሻሻለው ኢኮኖሚው ሲያድግ ነው ኢኮኖሚ ሲያድግ ማለት ሴቪንግ ወይንም ቁጠባ የሚቆጠብ ገንዘብ ሲኖር ኢንቨስትመንት ሲኖር ካፒታል አኩሙሌት ሲሆን ሲከማች ካፒታል ገንዘብ In this regard, macroeconomic policies can play useful role in raising rate of saving and investment, ensure rapid economic growth. So, ከዚህ አንፃር macroeconomic policies የሚተገበሩ እነዚህ የማክሮኢኮኖሚክ ህጎች ሴቪንግን ለማሳደግ የሚቆጠበውን ቁጠባን ለማሳደግ ኢንቨስትመንትን ለማሳደግ እንዲሁም የኢኮኖሚን እድገት ለማረጋገጥ ፈጣን ኢኮኖሚን ለማረጋገጥ ወሳኝ ናቸው ማክሮኢኮኖሚክ ፖሊሲዎች
The general objective of macroeconomic policy are to achieve አሁን ምንድነው ዓላማው ይሄ የማክሮኢኮኖሚክ የሚተገበረው ፖሊሲ ዓላማው ምንድነው አንደኛ maximum feasible output ከፍተኛ የሆነ output ወይንም ምርት ከፍተኛ የሆነ ከተቻለ ከፍተኛ የሆነ feasible የሆነ output ካምፓኒዎች የሚያመርቱት የተለያዩ ድርጅቶች የሚያመርቱት ምርት አውትፑቱ ማክሲመም እንዲሆን በተቻለ መጠን ያ ማለት በፉል ካፓሲቲያቸው ሰርተው ማክሲመም የሆነ ምርት ማምረት እንዲችሉ ማድረግ ነው ሌላ ሃይ ሬት ኦፍ ኢኮኖሚክ ግሮዝ የኢኮኖሚ እድገት እንዲኖር ማስቻል ነው ፈጣን የሆነ ፉል ኢምፕሎይመንት ሙሉ ተቀጣሪነት ሙሉ በሙሉ ካምፓኒዎች መቅጠር በሚችሉት ልክ እንዲቀጥሩ ፕራይስ ስቴቢሊቲ የዋጋ መረጋጋትን ማምጣት equality in the distribution of income and wealth ገቢን ሀብትን እኩል በሆነ መንገድ ማሰራጨት a healthy balance of payments የዋጋ የተመጣጠነ ክፍያ ወይንም ጤነኛ የሆነ የተመጣጠነ ለእያንዳንዱ እንደየስራው ባላንስ የሆነ ፔመንትን መክፈል እነዚህ ነው ዓላማው የማክሮኢኮኖሚክ ፖሊሲ to achieve these objectives different types of macroeconomic policies ይሄንን ኦብጀክቲቭ ወይንም ይሄንን ዓላማ ለማሳካት የተለያዩ አይነት ማክሮኢኮኖሚክ ፖሊሲዎች ስራ ላይ ይውላሉ ፖሊሲዎች ስንል ፊስካል ፖሊሲ አለ ሞኔታሪ ፖሊሲ አለ ኢንካም ኤንድ ፎሬን ኤክስቼንጅ ፖሊሲ አለ እነዚህ አዶፕትድ መሆን በስራ ላይ መዋል አለባቸው ይሄ ዓላማው በስርዓት እንዲሳካ each of these policies and their instruments are discussed below አንድ ላይ የምናያቸው ናቸው ለምሳሌ መጀመሪያው ፊስካል ፖሊሲ ነው የምናየው ምን አይነት ፖሊሲ ነው Fiscal policy is the expenditure and revenue or tax policy of the government to achieve the desired objective. እዛ ዲዛይርድ የሆኑ የተፈለጉ ዓላማዎች አሉ ብለናል የተፈለጉ ግቦች አሉ ምን የሚያደርጉ ይሄንን ያንን ዓላማ ለመድረስ የምንጠቀማቸው ፖሊሲዎች አሉ ሶ ከነዛ ፖሊሲዎች አንደኛው ፊስካል ፖሊሲ ኤክስፔንዲቸር እና ሬቬኒው ወይንም ታክስ ኤክስፔንዲቸር ማለት ወጪ የሚሆን ነው ሬቬኒው ማለት ገቢ እንዲሁም ታክስ ወይንም ታክስ ግብር እንደማለት ነው የዚህ ፖሊሲ ነው ያ መንግስት ያንን የተፈለገውን ዓላማ ዲዛይርድ የሆነውን ኦብጀክቲቭ ለማሳካት የሚሰራው ስለዚህ ቱልስ ኦፍ ፊስካል ፖሊሲ ውስጥ ያሉ ነገሮችን ስናይ there are two key tools of the fiscal policy ውስጥ ሁለት ዋና ነገሮች አሉ አንደኛ ታክሴሽን ሲሆን ሁለተኛ government spending ነው ታክሴሽን funds in the form of direct and indirect taxes ያው ግብር ስንል ቀጥታ በሆነ መንገድ ሊሆን ይችላል indirect በተዘዋዋሪም ሊሆን ይችላል capital gains from investment ከኢንቨስትመንቶች የሚገኝ ካፒታል እና የመሳሰሉትን help the government function በአጠቃላይ መንግስት ፋንክሽን እንዲያደርግ ስራውን እንዲሰራ ግብር ያስፈልጋል የተለያዩ ነገሮችን መንግስት የሚሰራው ከግብር በተገኘ ገንዘብ ስለሆነ taxes affect the consumer's income and changes in consumption lead to changes in real gross domestic product ያው ታክስ የኮንሱመርን ገቢ ወይንም የተጠቃሚውን ገቢ አፌክት ያደርጋል ሶ በዚህ ገቢው አፌክት ሲሆን ደግሞ ኮንሰምፕሽን አፌክትድ ይሆናል ወይንም ኮንሱም የሚያደርገው የሚገዛው መጠን አፌክት ይሆናል ወይንም ቼንጅ ያደርጋል ያ ኮንሱም የሚያደርገው መጠን ቼንጅ ሲያደርግ ደግሞ ሪል ግሮስ ዶሜስቲክ ፕሮዳክት ወይንም አውትፑት የሚመረተው ወደ ገበያ የሚቀርበው የዕቃ መጠን ሪል ግሮስ ዶሜስቲክ አውትፑት ቼንጅ ያደርጋል ማለት ነው ዶሜስቲክ ፕሮዳክት ሌላ ገቨርንመንት ስፔንዲንግ ፊስካል ላይ ካሉ ኪ ቱሎች ሁለተኛው it includes welfare programs ይሄ የደህንነት ወይንም የበጎ አድራጎት ፕሮግራሞችን የሚያጠቃልላል government salaries የመንግስት
ደሞዞችን፣ ሰብሲዲስ ድጎማዎችን፣ ኢንፍራስትራክቸር የተለያዩ እንደ መንገድ እንደ ውሃ ኢንፍራስትራክቸርስ ይባላሉ እነዚህ። government spending has the power to raise or lower real GDP የመንግስት ወጪ ማድረግ መንግስት ስፔንድ ማድረጉ ይሄ ሪል ጂዲፒ እንዲያድግም እንዲወድቅም ሊያደርግ ይችላል። የመንግስት ተሳትፎ ሪል ጂዲፒውን ሬዝ እንዲያደርግ ማድረግ ይችላል ወይንም ላወር እንዲያደርግ ይችላል። hence it is included as a fiscal policy tool ስለዚህ እንደ ፊስካል ፖሊሲ ቱል ውስጥ ተካቷል። ያው ፊስካል ፖሊሲ ምንድነው ብለናል? ገቨርንመንቱ እነዛ የተፈለጉ ዓላማዎችን ለማሳካት የሚጠቀመው ፖሊሲ ነው። ኤክስፔንዲቸር እንዲሁም ሬቪኒው ወይንም ታክስ ፖሊሲ እንደሆነ አይተናል። in the standard textbook classification government spending or expenditure has four major components ያው government spending ወይንም government expenditure የመንግስት ወጪ የሚያደርገው ነገር አራት ዋና ዋና ኮምፖነንቶች አሉት። በስም government spending፣ transfer payments፣ grants in aid እና net interest payments የሚባሉ አንድ ባንድ እናያቸዋለን። government spending is the sum of government expenditures on final goods and services ያው government spending ማለት የተለያዩ ምርቶች የተለያዩ አገልግሎቶች ላይ መንግስት የሚያወጣቸው ገቨርንመንቱ ኤክስፔንድ የሚያደርጋቸው ወጪዎች ማለት ነው። it includes salaries of public servants ምንን ያጠቃልላል? የሰራተኞችን ደሞዝ፣ purchase of weapons for the military ለጦር ወይንም ለጦር ሰራዊቱ የሚገዙ የተለያዩ የጦር መሳሪያዎችን and any investment expenditure by government መንግስት የሚሰራቸው ማንኛዎቹም ኢንቨስትመንቶች ኢንቨስት ሲያደርግ የሚያወጣቸው ወጪዎች government spending በሚለው ውስጥ ይጠቃለላሉ። transfer payments are direct payments to individuals such as unemployment insurance benefits አሁን ትራንስፈር ፔመንት ሲባል ቀጥታ ለግለሰቦች የሚከፈል ገንዘብ ነው። ለምሳሌ ላልተቀጠሩ የሚከፈል የኢንሹራንስ ጥቅም አለ። ሶሻል ሴኩሪቲ ቤኔፊት አለ፣ የማህበራዊ ደህንነት ጥቅሞች። ሜዲኬር አለ፣ ለአዛውንቶች የሚደረግ ነፃ ሕክምና አለ። ኦር ዌልፌር ፔመንትስ የበጎ አድራጎት ክፍያዎች አሉ። where goods or services are not provided in return እነዚህ ምንድናቸው? የሚደረጉት ድጋፎች የሚቀርቡት እቃዎች የሚሰጡት ነገሮች ምላሽ ተጠብቆ አይደለም ወይንም ለትርፍ ተብሎ አይደለም ሪተርን ተፈልጎ ሳይሆን just አሁን በጎ አድራጎት ሲደረግ ምላሽ ከዛ ሰው ምላሽ ጠብቀን አይደለም ሰርተ ተከፍላለ ብለንም ስላልሆነ ማለት ነው። They are commonly referred to as entitlements because they are not made on a discretionary basis but are locked in by earlier legislation ስለዚህ እነዚህ አሁን መብት ተብለው ነው የሚጠቀሱ ወይንም entitlement ተብለው ነው የሚጠቀሱት ምክንያቱም በምላሽ ሪተርን አለው ትርፍ አለው ተብሎ ሳይሆን እነዚህ ትራንስፈር ፔመንቶች የሚደረጉት earlier ያው ስለተደነገገ በህግ ስለተደነገገ ነው። grants in aid this reflects federal assistance to state and local governments ድጋፍ እንደማድረግ እርዳታ እንደማድረግ ማለት የፌደራሉ መንግስት ለክልሎች ወይንም ለሎካል ገቨርንመንቶች ለሎካል አስተዳደሮች አሲስት የሚያደርገው የሚደግፈውን የሚያሳይ ነው። net interest payments are interest payments that are made to holders of government debt less interest which is paid to the government for debts like students loan የመንግስት ዕዳ ያለባቸው የሚከፍሉት እንደማለት ነው። ለምሳሌ የተማሪዎች ብድር ባነሰ መንገድ ነው ኢትዮጵያ ውስጥ ኮስት ሼሪንግን በምናይበት ጊዜ
እንደዚህ ስቱደንትስ ሎኖች መንግስት የሚከፈሉ አሉ ማለት ነውና ኢንትረስታቸው ለስ አነስ ያለ ነው ከፍ ያለ ሳይሆን አነስ ያለ ወለድ ያላቸው ናቸው From the revenue side the four major components of tax or revenue taxes are the following እና ከሪቬኒው ሳይድ ደግሞ በመናይበት ጊዜ ወይንም ከገቢ አንፃር ስናይ ታክስን ስናይ አራት ኮምፖነንቶች አሉ ዋና አንደኛ personal taxes are composed of income taxes and property taxes and are major sources of total government revenue ከገቢ የሚቆረጥ ታክስ ማንም ሰው ደሞዝ ያለው ወይንም ገቢ ያለው ታክስ ይከፍላልና ከኢንካሙ ለመንግስት የሚከፍለው ታክስ አለ ወይንም ፕሮፐርቲ ታክስ ከቃም የሚከፈል ታክስ አለ ከባለቤትነት ሶ የመንግስት ገቢ ዋና ምንጩ ነው ይሄ ታክስ የፐርሰናል ታክስ የመንግስት ገቢ ዋና ምንጩ ነው contributions for social insurance ይሄ በዋናነት ሶሻል ሴኩሪቲ ታክስ ነው የሚባለው ወይንም የማህበራዊ ደህንነት ግብር የሚባል ነው እስከ ሰራተኞች ደሞዝ በፐርሰንት ነው ከሰራተኞች ደሞዝ ላይ የሚቆረጠው እስከሆነ ያህል ገደብ አለ ማለት ነው ወይንም ጣሪያ አለው እስከዛ ያህል እንደ ሰራተኛው ደሞዝ ፊክስድ የሆነ ፐርሰንቴጅ አለ taxes on production and imports are primarily sales tax but they also include taxes on imported goods known as tariffs አሁን ከሚሸጡ ነገሮች ከሚሸጡ ዕቃዎች የሚቆረጥ ታክስ ነው ሲመረቱ ፕሮዲዩስ ሲሆኑ ሌላም ደግሞ ከውጭ የሚገቡ ዕቃዎች ላይም የሚጣል ታክስ አለ ታሪፍ እንለዋለን እነዚህን የሚያጠቃልል ነው corporate taxes የምንለው ደግሞ are primary taxes on the profit of businesses ቢዝነስ ትርፍ ሲያተርፍ ወይንም ትርፍ ሲኖረው ከትርፍ ላይ የሚቆረጥ ታክስ ነው corporate tax የሚባለው grants in aid are the federal assistance to state and local governments and are revenue for them while they are spending for the federal government ያው grants aid የሚባለው ፌደራሉ ለተለያዩ ለክልሎች ወይንም ለሎካል አስተዳደሮች የሚደግፈው ድጋፍ ነው አሲስታንት ነው እና ለነሱ የሚሆን ገቢ ነው ለስቴት ለሎካል ገቨርንመንት እና እነሱ ፌደራል ገቨርንመንት ላይ ስፔንድ ሲያደርጉ ለነሱ የሚሰጥ ገቢ እንደማለት ነው types of fiscal policy የፊስካል ፖሊሲ አይነቶችን ስናይ